በላሊበላ ለገና በዓል ከ1.8 ሚሊዮን በላይ ሰዎች ይታደማሉ ተባለ። በደብረ ብርሃን አንዲት እናት አራት ልጆችን ተገላገለች። ከ87000 በላይ ዜጎች አሁንም ረሃብ ላይ ናቸው ተብሏል። አሜሪካ የቻይናና የሩሲያ ጥምረት እንዳሳሰባት መግለጫ። ክርስቲያኖ ሮናልዶ በከፍተኛ የክፍያ ሪከርድ ወደ ሳውዲ አረቢያው አልናስር ተዘዋውሯል። ጤና ይስጥልኝ፣ እንደምን አላችሁ? የተወደዳችሁና የተከበራችሁ ክቡራትና ክቡራን በመላው ኢትዮጵያ በመላው ዓለም በተለያዩ የዓለማችን ክፍሎች ላይ ሆናችሁ ዜናችንን በመከታተል ላይ የምትገኙ ቤተሰቦቻችን በሙሉ በያላችሁበት ሰላም፣ ጤናና ፍቅር ከእናንተ ጋር ይሁን እያልን ለዛሬ ወደ ያዝንላችሁ የተመራረጡ ዜናዎችን እናመራችኋለን። ላይክ፣ ሼር፣ ሰብስክራይብ እና ኮሜንት በማድረግ አብሮነታችሁ እንዳይለየን እንደ ሁልጊዜው ልናስታውሳችሁ እንወዳለን። ከዜናዎቹ ጋር ኤፍሬም አበበ ነኝ ከተማ ሉ የኔስ ቲቪ የስቱዲዮ ባልደረቦች ጋር ጥሩ ጊዜን እየተመኘን ወደ ዝርዝሩ እናመራለን። ሁሉንም በልዩ ሁኔታ ከአንድ ቦታ ሰላም ኢትዮጵያውያንና የኢትዮጵያ ወዳጆች፣ ይህ ኔስት ሚዲያ ነው። ኔስት ቴሌቪዥን ይሳያል። ጨዋታ ከቴዲ ጋር በቅርቡ በዚሁ ቻናል ይጀምራል። እስከዛው ድረስ ከታች ያሉትን ያለፉትን ጨዋታ ከቴዲ ጋር ይመልከቷቸው። በጣም ይወዷቸዋል። ወቅቱ ይጠብቁናል። ሌላም አለ፣ ግልብጥ ዓለም የመጀመሪያ ፊልም፣ ቀዝቃዛው ዓለም፣ ፍቅር ሲፈር፣ ቀይ ስተት፣ አባይ ወይስ ቬጋስ፣ እስካሁን ድረስ ያልተለቀቀ 3 ማዕዘን 1፣ 3 ማዕዘን 2፣ ስለመና፣ ስለእናት ልጅ፣ ዝምታዬ፣ አዳዲስ የሰራናቸው ፊልሞች በሙሉ እዚሁ ቻናል ላይ ያገኛቸዋል። በቅርቡ ግን በአንድ ምክንያት ብቻ እርሶ ሰብስክራይብ ካረጉና የሰብስክራይብ ድምሩ ደግሞ ከ500,000 በላይ ከሆነ ይህን እንደምናሳካ አብረን አልጠራጠርም። ሌላም ፕሮግራሞች እንጨምርበታለን። ዜና አለን፣ ቀልዶች ይኖራሉ፣ እንግሊዝኛና በሌሎች የተለያዩ የኢትዮጵያ ቋንቋዎችም እንደዚሁ የተለያዩ ፕሮግራሞችን እናደርጋለን። ሰብስክራይብ ያድርጉ፣ ላይክ ያድርጉ፣ አብረን ቻነል እናሳድገው። ቴዎድሮስ ተሾመ አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። በየዓመቱ ታህሳስ 29 ቀን የሚከበረውን የክርስቶስ ልደት በዓል ለማክበር ከ1.8 ሚሊዮን በላይ የበዓሉ ታዳሚዎች በከተማዋ ይገኛሉ ተብሎ እንደሚጠበቅ የላሊበላ ከተማ አስተዳደር ባህልና ቱሪዝም ቢሮ ይፋ አድርጓል። የከተማ አስተዳደሩ አህዛዊ ግምቱን ያስቀመጠው በላሊበላ ከተማ ባሉ 7 የመግቢያ በሮች የሚገቡትን እንግዶች ከአሁን ቀደም በተደረገ ቆጠራ አማካኝነት በመውሰድ እንደሆነ የላሊበላ ከተማ አስተዳደር ምክትል ከንቲባና የባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ ዲያቆን አዲሴ ደምሴ ተናግረዋል። የዘንድሮው ገና በላሊበላ ሲከበር ከኮሮና ቫይረስ ወረርሽኝ ጋር በማለት በኋላና የሰሜኑ ጦርነት ወደ ሰላም ስምምነት ከተሻገረ በኋላ በመሆኑ ቁጥሩ ከተገመተው በላይ ሊሆን እንደሚችልም ገልጸዋል። በከተማ ውስጥ ያሉ ሆቴሎች በሙሉ በእንግዶች መያዛቸውን ያነሱት ዲያቆን አዲሴ አስራት ትምህርት ቤቶችን ጨምሮ ሌሎች አማራጮችን የእንግዳ ማረፊያ ለማድረግ እየተመቻቸ ይገኛል ብለዋል። የሰላምና የጸጥታ ሁኔታ ከግምት አስገብቶ በርካታ የጸጥታ አባላት፣ ሚኒሻዎች በከተማ የሚገኙና የተመዘገቡ አስጎብኚዎች እንዲያስተባብሩ እየተደረገ ሲሆን በበዓሉ ከስርቆትና ከሌሎች ወንጀሎች ጋር ተያይዘው የሚፈጠሩ ችግሮችን በአስቸኳይ እልባት ለመስጠት እንዲቻል በዞንና በወረዳ ደረጃ ጊዜያዊ ችሎት መቋቋሙንም ተናግረዋል። በጊዜያዊነት የሚያገለግሉ 10 ተንቀሳቃሽ መጸዳጃ ቤቶች የተዘጋጁ ሲሆን በበዓሉ ማግስት የከተማዋን ወጣቶች ከተማዋን ለማጽዳት እቅድ ተይዘዋል። እንግዶች በተለይም ደግሞ በእግር የሚገቡ እንግዶች ከታህሳስ 19 ጀምሮ መግባት የጀመሩ ሲሆን የአካባቢው ወጣቶች እግር እያጠቡ እንግዶችን በመቀበል ላይ መሆናቸውን ዲያቆን አዲሴ ደምሴ ጨምረው ተናግረዋል። በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አንዲት እናት አራት ልጆችን ተገላግላለች። በሆስፒታሉ የማህፀንና ጽንስ ሐኪም ዶክተር ዳግም ሽመላሽ ወይዘሮ አጸደ ገብረሃና የተባለችው እናት በተደረገላት የሕክምና እገዛ በቀዶ ጥገና 4 ልጆች መገላገሏን ገልጸዋል። እናትየውንና 4ቱም ልጆቿ በአሁኑ ሰዓት በመልካም ጤንነት ላይ እንደሚገኙም አስረድተዋል። በሆስፒታሉ ታሪክ አንዲት እናት 4 ልጆችን ስትገላገል ይህ የመጀመሪያው መሆኑንም የጠቆሙ ሲሆን ዶክተሩ እንዳሉት ልጆቹ 2 ሴትና 2 ወንድ መሆናቸውንም ከ3 ቀናት በኋላም ከሆስፒታሉ በሙሉ ጤንነት መውጣት የሚችሉ መሆናቸውን ገልጸዋል።
በጎፋዞን ሶስት ወረዳዎች ላይ በተከሰተ ድርቅ ከ155000 ዜጎች በላይ ለረሃብ እንደተዳረጉ ከዚህ ቀደም መዘገቡ ይታወሳል። ረሃቡ ከተከሰተባቸው ዛላ ኡባ ደብረ ፀሐይና ደምባ ጎፋ ወረዳዎች ውስጥ በተለይም በዛላ ወረዳ በረሃቡ የተጎዱ ዜጎች ቁጥር በከፍተኛ ሁኔታ እየጨመረ ነው ተብሏል። የወረዳው መንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ አዲሱ አንጀሎ እንደተናገሩት ከሆነ የበጋ ወቅት አካፋይ ላይ እንደመቃረባችን የአየር ንብረቱ ሁኔታ ለውጥ እያሳየ እንዳልሆነና ድርቁ ይባሱን እየተባባሰ መምጣቱን ገልጸዋል። በዚህም በወረዳው ከዚህ ቀደም ጣቢያችን በዜና እንዳደረሳችሁ በረሃቡ የተጎዱ ዜጎች ቁጥር 67000 ገደማ የነበረ ሲሆን አሁን ላይ በከፍተኛ ሁኔታ ይህ ሁኔታ ጨምሮ 87000 በላይ ዜጎች ከፍተኛ ረሃብ ላይ ይገኛሉ ተብሏል። ከዚህ ቀደም በተሰራው ሪፖርት በወረዳው ካሉ 36 ቀበሌያት ውስጥ 18 በሚሆኑት ላይ ረሃብ የተከሰተ እንደሆነ ተገልጾ የነበረ ሲሆን ይህ የወረዳው ብዛት አሁን ላይ ወደ 22 መድረሱም ተዘግቧል። እንደ አቶ አዲሱ ገለጻ ለተከሰተው ድርቅና ረሃብ ከክልሉ መንግስትም ሆነ ከፌደራሉ መንግስት ድጋፍ እየተደረገ ቢሆንም ከተጎጂ ዜጎች ቁጥር አንጻር ግን አናሳ ነው ሲሉ ተናግረዋል። በተጨማሪም ወረዳው በተከፈተው የባንክ ሂሳብ ቁጥርን በመጠቀም ድጋፍ በመሰብሰብ ላይ መሆናቸውንም ገልጸዋል። እንዲሁም ከተለያዩ አጎራባች ዞኖችም ድጋፍ እየቀረበ መሆኑን የዛላ ወረዳ መንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ አዲሱ አንጀሎ ጨምረው መናገራቸው ተሰምቷል። አሜሪካ የሩሲያና የቻይና ጥምረት እንዳሳሰባት ገልጻለች። ለሁለት ሳምንት በሚል የተጀመረው የሩሲያና ዩክሬን ጦርነት ከተጀመረ 10 ወራትን ያስቆጠረ ሲሆን ጦርነቱ የዓለም ምግብና ነዳጅ ዋጋ ከማናር ባለፈ የዲፕሎማሲ ትርምስንም መፍጠሩ እየተነገረ ነው። በአሜሪካና የአውሮፓ ህብረት የሚመራው ቡድን ሩሲያን ከተቀረው ዓለም ለመነጠል ብዙ ማዕቀቦችና ትብብሮችን ሲፈጥሩ፣ ሩሲያም ከአሜሪካና ምዕራባውያን ጋር ሆድና ጀርባ ከሆኑ ሀገራት ጋር በመቀናጀት አዲስ ጥምረትን በመፍጠር ላይ ትገኛለች። የዚህ አንድ አካል የሆነው የሩሲያና ቻይና ወዳጅነት አንዱ ሲሆን መሪዎቹ በተደጋጋሚ በአካልና በበየነ መረብ እየተገናኙ በመምከር ላይ ናቸው ተብሏል። የሩሲያ ፕሬዝዳንት ቭላድሚር ፑቲን እንዲሁም የቻይናው አቻቸው ሺጂፒንግ በትላንትናው ዕለት በበየነ መረብ አማካኝነት ባደረጉት ውይይት በቀጣዮቹ ወራት በአካል ለመገናኘት መስማማታቸውን ሮይተርስ ዘግቧል። የቻይናው ፕሬዝዳንት በቀጣዮቹ የበጋ ወራት ውስጥ ወደ ሞስኮ በማቅናት ከፕሬዝዳንት ፑቲን ጋር በሁለትዮሽ አካባቢና ዓለም አቀፋዊ ጉዳዮች ዙሪያ በሰፊው ለመምከር መስማማታቸውን መዘገቡ ይታወሳል። ይህንን ተከትሎም የአሜሪካ የምንጊዜም ተቀናቃኝ የሆኑት እነዚህ ሁለቱ ሀገራት መሪዎች በተደጋጋሚ መገናኘታቸው አሜሪካን እንዳሳሰባት አስታውቃለች። እንደ አሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ አስተያየት ከሆነ ቻይና በሩሲያና ዩክሬን ጉዳይ ገለልተኛ መሆኗን በተደጋጋሚ ብታሳውቅም ድርጊቷ ግን ያንን አያሳይም ብላለች። በተለይም ሩሲያ በዩክሬን የጀመረችውን ጦርነት ታቆማለች በሚል በምትጠበቅበት በአሁኑ ወቅት ሞስኮ እንደ አዲስ ተጨማሪ የሚሳይል ጥቃቶችን በመሰንዘር ላይ መሆኗንም ቃል አቀባዩ ተናግረዋል። ቻይና የሩሲያ ዋነኛ የንግድና ኢንቨስትመንት ሸሪክ ስትሆን ከዩክሬን ጦርነት በኋላ የሁለቱ ሀገራት ንግድና ትብብር መጨመሩ አሜሪካንን እንዳሳሰባት አስታውቃለች። ፖርቹጋላዊው የፊት መስመር ተጫዋች ክርስቲያኖ ሮናልዶ ወደ ሳውዲ አረቢያው አልናስር ያደረገውን ከፍተኛ ክፍያ የተፈጸመበት ዝውውር ሲያጠናቀቅ የዓለማችን ምርጡ ተጫዋች ፊርማውን ለክለባችን አኑሯል ሲል የአልናስር ክለብ ዝውውሩን በማኅበራዊ ትስስር ገጾቻቸው ይፋ አደረጉ። ሮናልዶ በበኩሉ በተለየ ሊግና ሀገር ውስጥ አዲስ ልምድ ለማግኘት ጓጉቻለሁ ሲል አልናስር ያለው ራዕይ የሚያጓጓ ነው፣ ቡድኑ የበለጠ ስኬት እንዲያገኝ የበኩሌን እስክወጣለት ድረስ ጓጉቻለሁ ሲል ተደምጧል። ክርስቲያኖ ሮናልዶ ከታህሳስ 27 2015 ዓ.ም ጀምሮ ለአዲሱ ክለቡ ተሰልፎ ሜዳ ላይ ሲጫወት ይታያል ተብሎ በጉጉት ይጠበቃል። የዛሬ የእንግሊዝ ፕሪሚየር ሊግ ውሎም አጓጊ ጨዋታዎችን ያዘለ ነው። በዛሬው ተጠባቂ መርሃ ግብር ጨዋታዎች ላይ ከቀኑ 9:30 ወልቭስ ከማንቸስተር ዩናይትድ፣ 10 ሰዓት ላይ ባርሴሎና ከስፓኞል፣ 12 ሰዓት ላይ ማንቸስተር ሲቲ ከኤቨርተን እንዲሁም እኩል ሜዳ 12 ሰዓት ላይ ኒውካስል ከሊድስ፣ ምሽት 2:30 ላይ ብራይተን ካርሰናል የሚያደርጓቸው ጨዋታዎች በፕሪሚየር ሊጉ ላይ የውጤትና የደረጃ ለውጥ ያመጣሉ ተብለው በጉጉት እየተጠበቁ ያሉ ጨዋታዎች ናቸው። እንዳመቻችሁ እንድትከታተሉ ከኔስ ቲቪ በዚሁ መረጃችን ልንጋብዛችሁ እንወዳለን። ክቡራትና ክቡራን፣ ለዚህ ሰዓት ያዝንላችሁ የዜና ዝርዝር መረጃዎች ይህን ይመስሉ ነበር። እንደተለመደው አብራችሁ እንድትሆኑ ከአክብሮት ግብዣ ጋር ቀጣይ መረጃዎችን በቀጣይ ዘንድ የምንመጣ ቃል እየገባን በዚሁ እንሰናበታችኋለን። ከዜናዎቹ ጋር በማጠነቃቀርና በማቅረብ ኤፍሬም አበበ ከእናንተ ጋር አብሬ ቆይቻለሁ። ከኔስ ቲቪ
ሁሉ ነበር ዩኒታ ከአንድ ቦታ መልካም ጊዜ መልካም ለት ደናውኑ ሁሉ ነበር ዩኒታ ከአንድ ቦታ ነስ ቲቪ